በህዝብ ተወካዮች ምክር ቤት የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ አባላት እንዳሉት ወደ ባህር ዳር የመጡት በአማራ ክልል ካለፈው ወር ጀምሮ እየተካሄደ ባለውና መንግስት የህግ ማስከበር ዘመቻ ብሎ በሚጠራው እንቅስቃሴ የታሰሩ ተጠርጣሪዎችን አያያዝ ለመገምገም ነው። የኮሚቴው ሰብሳቢ ወይዘሮ ጸገነት መንግስቱ ይናገራሉ። ግብረ መልሱ ለክልል መንግስታትም እንደዚሁ ለፌደራሉ መንግስትም ግብረ መልስ የሰጠንበት ሁኔታ ነበረ። በሱ መነሻ የተጀመረ ነው። አሁን ተዛዙረን ባየንበት በሁሉም አካባቢ ሊባል በሚችል ደረጃ በክልሉ ህግ የማስከበሩ ስራ እየተሰራ ነው ያለው። የአማራ ክልል መንግስት በህገ ወጥ ተግባራት ላይ ተሰማርተዋል ባላቸው ሰዎች ላይ ህዝብ በተደጋጋሚ ባነሳው ቅሬታ መሰረት 12400 ተጠርጣሪዎችን በቁጥጥር ስር መዋሉን ለህዝብ ተወካዮች ምክር ቤት የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ አባላት መግለጹን የአማራ ሚዲያ ኮርፖሬሽን ዘግቧል። የቋሚ ኮሚቴ አባላትም በአምስት ዞኖች በመዘዋወር ተጠርጣሪዎችን መጎብኘታቸውን ወይዘሮ ጸገነት መንግስቱ ተናግረዋል። የማዳሪያ፣ የምግብ፣ የውሃ፣ የንጽህና ጉዳይ በአንዳንዱ አካባቢ በተሻለ መንገድ አለ፣ አንዳንዱ ማስተካከያ የሚፈልግ አለ። ቆይታቸውም እዛ እንዲቆዩ አይፈለግም። ውሳኔ የሚያገኝ ፍርድ የሚያገኝ ፍርድ አግኝቶ ወደ ማረሚያ የሚወርድበት ንጹህ የሆኑት ደግሞ ምርመራቸው ተጣርቶ ንጹህ ስለመሆናቸው ታውቆ የሚሸኙበት ሁኔታ እንዲፈጠር የተነጋገርንበት ሁኔታ ያለ ነበር እና ሂደት ላይ ነው ያለው። በሌላ በኩል የቋሚ ኮሚቴ አባላቱ በመንግስት የህግ ማስከበር ዘመቻ ዙሪያ ከባህር ዳር ከተማ ነዋሪዎች ጋርም ውይይት አካሂደዋል። ከተሳታፊዎቹ ለተነሱ ጥያቄዎችም ምላሽ ተሰጥቷል። ህግ ማስከበሩ ያመጣው ለውጥ ቀላል የሚባል አይደለም። ለምሳሌ ጥይት ተኩስ አስቀርተዋል። ጥሩ ነው ጥይት ተኩስ ማስቀረቱ፣ ረብሻዎች ቀርተዋል። ነገር ግን በአማራ ክልል ላይ እየገነነ ወንጀል ማይሰሩ አካላት በፋኖ ስም እየተያዙ ናቸው። መጀመሪያ ብዙም እንትኑ አልነበረንም። ጥይት በየደጃፋችን ሲተኮስ፣ ሌሎች ስራዎች ሲሰሩ ብዙም እንትኑ አልነበረንም ከተወሰነ ሰው በስተቀር። ሲቸግረው ግን ማህበረሰቡ ህግ እንዲከበር ጠይቋል። ከትንሹ ጥይት መተኮስ ጀምሮ ህግ እየተከበረ ነው፣ ተጀምሯል። የቋሚ ኮሚቴው ሰብሳቢ ወይዘሮ ጸገነት መንግስቱ ተከታዩን ምላሽ ሰጥተዋል። እዚህ ክልል ላይ ከአምስት ዞን በላይ ዞረን አይተናል። ህዝቡ እፎይታ እንዳገኘ ነው እየነገረን ያለ። እፎይታ አግኝተናል። ህገ ወጥነት ከፍተኛ ቦታ ይዞ ነበር። ይህን ለማስከበር የክልሉ መንግስት እያደረገ ያለው ጥረት እኛ ገለልተኛ አካል ነን ልንገራችሁ። በእናንተ ፊት ግን የክልሉን መንግስት ማድነቅ እፈልጋለሁ። በአንድ ወር ጊዜ ውስጥ የሰራው ስራ ቀላል እንዳይመስላችሁ ወረድ ብላችሁ ስታዩ ማለት በጣም በርካታ ውጥንቅጥ ነገሮች ተፈጥሮ ነው። ይሄን ለማስከበር የሄደበት ርቀት በጣም የሚገርም ነው። በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ሰሞኑን በንጹሃን ዜጎች ላይ የደረሰውን ጥቃት መነሻ በማድረግም በመላ ሀገሪቱ ህግ ማስከበር ስራ መሰራት እንዳለበት ነዋሪዎቹ ጠይቀዋል። አሁን አማራ ክልል ላይ የሚደረገው የጸጥታ አከባበር ኦሮሚያ ላይ እየተካሄደ ነው ከሆነ ለምን ትናንትና ለምንድን ነው አንዳንዱ 250 ይላል አንዳንዱ የሰው ልጆች ግን እየተጨፈጨፉ ነው? እውን በዚያ ክልል ላይ ህግ እየተከበረ ነው ወይ? እዚህ ጋር ያለው ነገር ቁጥጥሩን አይታችሁት ከሆነ ከዚህ መራይ ስትሄዱ ስድስት ጊዜ ፍተሻ አለ። እዚያ ላይ ያን ያክል ሲያልቅ እንዴት ነው ፍተሻ ያልተካሄደ? በሁሉም በሀገሪቱ አካባቢ ነው ህግ ሊከበር የሚገባው። ሰው በነፃነት መኖር የማይችልበት ጊዜ ላይ ከደረስነ፣ ህዝብ እንደ ህዝብ የፈለገው ቦታ ላይ ተንቀሳቅሶ መስራት ካልቻለ፣ ከወንድሞቹ ከእህቶቹ ጋር ተቻችሎ ተከባብሮ መኖር የማይችልበት የመኖር ህልውናው አደጋ ውስጥ የወደቀበትና በሰቀቀን ከወደቀ የህጉ መኖር ቫሊውለስ ነው ቢሆን። ህግ አለ ብለን መንግስት አለ ብለን ካመነ ለምንድን ነው በቀን 200 ሰው ሊታረድ የሚችለው? በህዝብ ተወካዮች ምክር ቤት የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ጸገነት መንግስቱ ሀገር እንዳይረጋጋ የሚሰሩ የውጭም የውስጥም ኃይሎች አሉ ሲሉ ማብራሪያ ሰጥተዋል። ሀገራችን እንዳንገነባ፣ ወደ ልማት ፊታችን እንዳናዞር የተከፈተብን ጦርነት ሁሉ አቀፍ ስለሆነ በየአቅጣጫው በየጊዜው ችግሮች እየተፈጠሩ እንዳንረጋጋ፣ እንደ ሀገር ሰክነን እንዳንኖር እየተሰራብን እንደሆነ ሁላችሁ የምታውቁት ነው። በህግ ማስከበር ዘመቻው በቁጥጥር ስር ከዋሉት 12400 ተጠርጣሪዎች መካከል 3750 ያህል በዋስና መሰል የማጣራት ስራ መለቀቃቸውን የክልሉ ፖሊስ ኮሚሽን ለቋሚ ኮሚቴው መግለጹን የሀገር ውስጥ የመገናኛ ብዙሃን ዘግበዋል። ለአሜሪካ ድምፅ አስቴር ምስጋናው ነው።
ባህር ዳር